Wild coffee, Ethiopia's centuries-old gift to the world. Coffee has its genetic hearth here in the southwest highlands of Ethiopia. Picked from the depths of the natural forest, it is now joining the ranks of the most prized varieties on the specialty coffee market. Local communities harvest, market, and profit from the organic treasure, which is giving them reason to protect the forest, with all its biodiversity intact. In a country that has experienced massive deforestation and is among the most vulnerable to the perils of climate change, this is indeed cause for celebration. ስሜ አበባ ሰን ይባላል የምኖረው በሸኮ ወረዳ ግዝመሬት ቀበሌ ውስጥ ነው ስራዬ ገበሬ ነኝ ትዳር ያስኩት እዛው ሊሙ ያለው ነው ጅማ ዞን ውስጥ እዛ ያለው ትዳር ያስኩ በልጅነቴ ነው ትዳር ያስኩት እዛው ነው አንድ ልጅ ፈጥረን እዚህ ቤተሰብ በቃ ቡና ለመልቀም የተለያየ እዚህ ገቢው ጥሩ ነው ሲባል ከዛ ልማት እቄ ወደዚህ መጣው እዚህ ከመጣው 96 ላይ እዚህ መጥቼ ያው ባለቤቴ ጋር ነው እዚህ ሀገር የመጣ ነው ተያይዘን የመጣ ነው በ96 ዓመተ ምህረት ነው እዚህ ሀገር ስመጣ ደን ያው እንደዚህ አልነበረም የሆነ ወረራ ነገር ነበር ወረራ ማለት ያለው አርሶ አደር ሁሉም በአቅጣጫ ያለውን የመስረቅ የመጨፍጨፍ ነገር አይ ነበር በጣም ተመናምኗል ከ160 በላይ ተመናምኗል ማለት ይቻላል ማለት ጥቅጥቅ የነበረው ደን አሁን የምናየው ዛፎቹን እንጂ ውስጥ ያለው ቡና ብቻ ነው የተለወጠ ዋናው መንስኤው አንደኛው አያዝ ችግር አለ የባለቤት ማጣት ጉዳይ ነው የባለቤት ስሜት ህብረተሰቡ እየተፈጠረ ነበር ከግንዛቤ እጥረቱ የተነሳ የዘላቂ ለትውልዶች እናስተላልፍ የምንለው ነበር የዕለታዊ ጥቅም ከማለት አንፃር ነው ይሄ ነው ትልቁ አደጋ In an effort to protect the country's forest resources, the government of Ethiopia adopted a nationwide policy of using participatory forest management, whereby communities living near the forest that have traditional rights to the forest take over the management of these areas. Communities elect forest management groups, which include women, to administer their bit of forest, for which they have secured tenured rights from the government. This helps them control access to the forest and stop deforestation. In return for the secure tenure and use rights, the community has to ensure that the natural forest is maintained, which they do through regular monitoring. Getachew explains all the different stages involved. WCC እንግዲህ በዚህ ወረዳ ላይ የገባው 2003 ዓመተ ምህረት ላይ ነው ሲገባም መጀመሪያው ስራ እየጀመረው ከታች ህብረተሰብ በመንደር ውስጥ ወርዶ በየጎጡ በየሰፈር ተሰሚ ያሉት የሚመለከተው ባለድርሻ አካላት አገር ሽማግሌ ሃይማኖት መሪ ህብረተሰብ አካላት የማዋየትና የማስማማት ከዛ ያንን ስምምነት ከፈጠረ በኋላ ወደ ቀበሌ ደረጃ የቀበሌ ህብረተሰቡ አንድ አይነት አርዳደነ ግንዛብ እንዲያዝ አይነት ስራ ነው ጀመረ ከዛ ጀምሮ የቀበሌ ማከል ያለው ህብረተሰቡን አዋይቶ ከተስማማ በኋላ ቀበሌና ቀበሌን ደግሞ በድንበር ላይ የግጭት መንፈስ የሚባሉ ነገሮችን የማስወገድ ውይይት በመፍታት በውይይት ነው ከተካሄደ በኋላ አንዱ ቀበሌና አንዱ ቀበሌ የሚላይ መሬት ላይ ነው ካርታ የተሰራው መጀመሪያ የእክል ቀበሌ ነው የሚል መሬት ላይ ቀደም ሲል ታዋቂ ሽማግሌዎችን ይዞ መሬት ላይ ካርታ ተሰራ ደን ያለባቸው አቅጣጫቸውን ያከፋፈለ ያን ደኑ ባለቤትነት ስሜት እንዲፈጠር በማድረግ ደኑ ተከለለው ያን ደንን የሚቆጣጠር ባንድ ጎጥ ላይ 7 ኮሚቴ የሚቆጣጠር ህብረተሰብን አሳትፎ የሚጠብቅ አይነት ግንዛቤ የማዳበር ስራ ነው የተሰራው ወደ ወረዳ ማከል ሁሉም ቀበሌዎች አንድ ላይ ተሰብስበው
ወረዳ አቀፍ የሆነው የኛ አመራር መስራት ያስፈልጋል የሚል በውይይት ተካሂዶ ወታደራዊ ደንብና ሕግ ደንብ አወጥቶ ይህን ማህበራት ከመሰረተ በኋላ በዚህ ማህበር ልንመራ ይቻላል የሚል ነገር ነው። በወረዳ ማዕከል የሸኮ ወረዳ የደን አሳታፊ ህብረት ስራ ማህበር የሚል ነገር የተቋቋመ መጀመሪያ WCC ወይም ደግሞ በአሳታፊ ዘዴ ጫካ ቡና ጥበቃ ፕሮጀክት የሚባለው እዚህ አካባቢ ሲመጣ ምንድነው የአረቢካ ቡናን ዝርያ ለማስጠበቅ ነው። ይህንን የሚያስጠብቀው አሳታፊ በሆነ ዘዴ ነው። WCC ደግሞ የሚከተለው ምንድነው ህዝቡ ራሱ ይህንን ቡና ሊጠብቀው ይችላል። አሳታፊ በሆነ መልኩ ይህንን የቡና ዝርያ ባለበት ቦታ ላይ መጠበቅ ይችላል። በዛው ባለበት በተፈጥሮ ቦታው ላይ መጠበቅ ይችላል የሚል ነው ዋናው ዓላማው። ለዚህም ህዝቡ ሊጠብቅ የሚችለው ደግሞ ከዛ ነገር ላይ ጠቀሜታ ሲያገኝበት ብቻ ነው። ጠቀሜታ የሚያገኝባቸውን ነገሮች ደግሞ የግድ ስትራቴጂ መንደፍ ያስፈልጋል። በዚህን ጊዜ ምንድነው የፕሮጀክቱ ዓላማው ኢንስቲትዩት መቋቋም ይኖርበታል። ይሄንን ደን ወደ ጥቅም ደኑ ራሱን ሊችልበት የሚችል ጥቅም ሊያገኝበት የሚችል ህይወቱን ሊያሻሽልበት የሚችል መንገድ ማመቻቸት ይኖርበታል ማለት ነው። ህብረተሰቡ ጥቅም የማይሰጠው ከሆነ አይጠብቀው። ስለዚህ ይሄንን ጥቅም የሚያገኝባቸውን መንገዶች ለማመቻቸት ሁለት ማህበራት አቋቁሟል። አንደኛው ሙሉ በሙሉ የተፈጥሮ ሀብት የሆኑ በደኑ ውስጥ የሚገኙ ሙሉ በሙሉ የተፈጥሮ ሀብት የሆኑትን ምርቶች ለገበያ የሚያቀርብ በመሰረቱ ማህበራችን በጣም ምንም ከሌለው ህብረተሰቦች ነው የተዋቀረው። ይሄ የሆነውም አብዛኛው እነዚህ ህብረተሰብ ይሄ አሁን ምንም የሌለው ህብረተሰብ ጥገኛ የሆነው በደኑ ነው። ደኑን ሀረግ በመቁረጥ ጣውላ በማውጣት እንጨት ፍልጥ በመቁረጥ በመሸጥ በመስረቅ ነው የሚተዳደሩ የነበሩት። ያን ነገር እንዲታቀቡ ከዛ ነገር እንዲታቀቡ ነው እነዚህን ሰዎች ወደዚህ ማህበር ያመጣው ደን አስተዳደሩ። ያን ይዘን የመጀመሪያ ስራ ስንጀምር ከደን ውስጥ የሚገኘውን ቡና ነው ቅድም ያየው አይነት ያንን ቡና ገዛን። በዛች ብር የገዛነው ከደን አስተዳደሩ ነው። ደን አስተዳደሩ ምን አደረገ? በየጎጦች ለቃሚዎችን መርጦ ራሱ መልምሎ WCC ያሰለጠናቸው እነሱ ገብተው ከደን ውስጥ ከቡናዋ ላይ ብቻ ቀይቀዩን በመልቀም አመጡ። 1 year and a lot of hard work later, the coffee cooperatives in Sheko gathered their members together to report on their earnings and pay out dividends. The results surprised everyone, boosting confidence in the cooperative and the participatory forest management process. International buyers gave the wild coffee the best grade ever and paid the highest prices for it. And the participatory forest management agreements were registered with government offices, setting out clear user rights for the communities. Here was concrete evidence that if properly protected, the wild forest could pay its way, preserving it for future generations. እኔ ምኞቴ ሰፊ ነው፣ በጣም ሰፊ ነው። እንግዲህ ለወደፊቱ ትልቅ ደረጃ ነው መጠብቀው። የሚገርምህ እኔ ደግሞ አብዛኛውን እኔ ብቻ ልለወጥ አይደለም ሐሳቤ አካባቢን ጨምሮ ቀበሌውንም ጨምሮ ሀገርንም ጨምሮ የሚለውጥ ነገር ሰርቼ እንዳልፍ ነው እኔ ፍላጎቴ። ለመሰለ መሞት አይቀርም፣ የሚተካው ልጆች ናቸው። እነሱ ጥሩ ነገር ላይ እንዲተኩ ነው እኔ ፍላጎቴ። Tomorrow,